ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን እንቆይ። ኦሎምፒያ አካባቢ የሚገኘው አበሩስ የገበያ ማዕከል ሌሊቱን አስገራሚ በሆነ ሁኔታ ተዘርፏል። በአካባቢው ተገኝተን ባደረግነው ማጣራት ትላንት ማምሻውን ከተቀጠረ አንድ ሳምንት የሆነው አዲስ የጥበቃ ሰራተኛ የድግስ ምግብ ነው በሚል ለቀሩት ሁለት ጥበቃዎች ምግብ ይሰጣቸዋል። ሁለቱ የጥበቃ ሰራተኞች የቀረበላቸውን ምግብ ከበሉ በኋላ ሁለቱ ራሳቸውን ሲስቱ ምግቡን ያቀረበላቸው የጥበቃ ሰራተኛ ከውጭ ሲጠብቁት የነበሩ ሰዎችን እየመራ ወደ ፎቁ እንደወሰዳቸው ተነግሯል። ወደ ህንፃው የዘለቁት ቁጥራቸው ከ5 እስከ 7 የተገመተው እነዚሁ ግለሰቦች የፊት መከለያ ጭንብል በማድረግ በህንፃው ውስጥ የሚገኙ የሴኩሪቲ ካሜራዎችን የነቃቀሉ ሲሆን ከአንደኛ ወለል ጀምሮ እስከ ወለል ድረስ ያሉትን በርካታ የሞባይልና የኮምፒውተር መሸጫ ሱቆችን ሙሉ ለሙሉ እንደዘረፉ ነው የተገለጸው። ዛሬ ማለዳ ፖሊስ ራሳቸውን የሳቱትን የጥበቃ ሰራተኞች ወደ ጥቁር አንበሳ ሆስፒታል የወሰደ ሲሆን ምግቡን አቅርቧል የተባለው የጥበቃ ሰራተኛ ግን መሰወሩ ተገልጿል። በቅርቡ በተመሳሳይ መልኩ ቦሌ የሚገኘው ሞርኒንግ ስታር ሞል ዘረፋ አጋጥሞት እንደነበር ይታወሳል። ምንጭ ሸገር ታይምስ። ተማሪዎች በተመደቡበት ዩኒቨርሲቲ ብቻ ነው መማር የሚችሉት። የሳይንስና ከፍተኛ ትምህርት ሚኒስቴር በትናንትናው ዕለት የትግራይ ክልል ትምህርት ቢሮ አዳዲስ ተማሪዎች ወደ አማራ ክልል አልክም ማለቱን ተከትሎ የሳይንስና ከፍተኛ ትምህርት ሚኒስቴር ይህንን በማለት የክልሉ ትምህርት ቢሮ ስልጣን ያለው ሲል ለቢቢሲ ተናግሯል። በትናንትናው ዕለት የትግራይ ክልል ትምህርት ቢሮ አዳዲስ ተማሪዎችን ወደ አማራ ክልል አልክም ማለቱን ተከትሎ የሳይንስና ከፍተኛ ትምህርት ሚኒስቴር ይህንን ለማለት የክልሉ የትምህርት ቢሮ ስልጣን የለውም ሲል ለቢቢሲ ተናግሯል። ተማሪዎችን የመደበው የሀገር አቀፍ ፈተናዎች ድርጅት ነው ያሉት በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደጃሳ ጉርሙ ከመግለጫው በፊት በነበሩ መድረኮች ላይ በተደጋጋሚ ክልሉ ጥያቄውን ማቅረቡ ይናገራሉ። የትግራይ ክልል ትምህርት ቢሮ ኃላፊ ገብረ መስቀል ካሳይ ትናንት እንደተናገሩት ማንነትን መሰረት ያደረገ ጥቃቶች ወደሚሰነዝሩባቸው ዩኒቨርሲቲዎችና ኃላፊነት ወደማይወስዱ ክልል አዲስ ተማሪዎችን ላለመላክ የክልሉ አቋም ነው ሲሉም ተናግረዋል። በዚሁ መሰረት የክልሉ አቋም ነው ያሉትን የአማራ ክልል የተመደቡ 600 የሚደርሱ ተማሪዎችን ወደዚያ እንደማይልኩ ለሚመለከተው የፌዴራል መንግስት አካል ማሳወቃቸውን ገልጿል። አቶ ደጃሳ ለቢቢሲ እንዳስረዱት ከትግራይ ክልል ትምህርት ቢሮ ጋር በተደጋጋሚ በዚህ ጉዳይ ላይ ንግግር ማድረጋቸውን ገልጸው አሁን በክልሉ በሚገኙ ዩኒቨርሲቲዎች ያለው ሰላም አስተማማኝ በመሆኑ ተማሪዎቹ ወደዚያው ሄደው እንዲማሩ እንደሚፈልጉ ተናግረዋል። ሁሉም ተማሪዎች ወደ ተመደቡበት ዩኒቨርሲቲ ሄደው ይማራሉ የሚል እምነት ነው ያለን ያሉት ኃላፊው በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች ተጠሪነታቸው ለፌዴራል መንግስት በመሆኑ በየክልሉ የሚገኙ ትምህርት ቢሮዎች ማዘዝ አይችሉም ብለዋል። የትግራይ ትምህርት ቢሮ ኃላፊ ጨምረው እንዳሉት ዘንድሮ በአማራ ክልል ወደሚገኙ የትምህርት ተቋማት ተመድበው የነበሩ ተማሪዎች ከ2000 በላይ እንደነበሩና ከሚመለከተው አካል ጋር በተደረገው ንግግር ቁጥሩ ወደ 600 ዝቅ እንዲል መደረጉን ገልጿል። ከትግራይ ክልል የቀረበውን ተከትሎ የሳይንስና የከፍተኛ ትምህርት ሚኒስቴር ተማሪዎች በተለያዩ ክፍሎች ውስጥ ወደሚገኙ ዩኒቨርሲቲዎች ተመድበዋል። እነሱም ወደ ተመደቡበት አቋም ሄደው መማር ያለባቸው ሲል አስመልክተዋል። አቶ ደቻሳ ጉርሙ እንዳሉት የስፖርትና የትምህርት ጉዳይ ሲነሳ በሁለቱ ክልሎች መካከል እንዲህ አይነት ክፍተት አለ በማለት ከትግራይ በኩል የቀረበው ሀሳብም አንተገብረውም ሊሆንም አይችልም ብለዋል። ምክንያቱም ይላሉ ኃላፊው ትግራይ ክልል ያሉትም ሆነ ሌሎች ዩኒቨርሲቲዎች መቀበል በሚችሉት ልክ ተማሪ መድበናል በማለት ዩኒቨርሲቲዎች ምን አይነት ተጨማሪ ተማሪ መቀበል አይችሉም፣ በጀትም የላቸውም ብለዋል። በዩኒቨርሲቲዎች ዘላቂ ሰላም እንዲኖር ከአካባቢው ማህበረሰብ ጋር ተቀራርበን እየሰራን ነው ያሉት ደቻሳ እስካሁን ድረስ ያለው ሁኔታ ጥሩ መሆኑን ተናግሯል። የተሻለ አቀባበል ለተማሪዎች እየተደረገ ነው ያሉት የኮሚኒኬሽን ዳይሬክተሩ ከሃይማኖት ተቋማት፣ ከሀገር ሽማግሌዎች፣ ከአካባቢዎቹ ማህበረሰብ አባላት የተካተተበት ኮሚቴ በመቋቋም በቤተሰብ መንፈስ ዩኒቨርሲቲዎች ተማሪዎች እየተቀበሉ መሆኑን ገልጸዋል። ከኦዴፓ መግለጫ የተወሰደ በችግሮቹ የተከበበው የኢህአዴግ አደረጃጀት የኦሮሞ ህዝብና የኢትዮጵያ ህዝቦች ጥያቄዎችን ለመመለስ የማይመች መሆኑን ተገልጿል። በችግሮች የተከበበው የኢህአዴግ አደረጃጀት የኦሮሞ ህዝብና የኢትዮጵያ ህዝቦች ጥያቄዎችን ለመመለስ የማይመች መሆኑን ገልጿል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ያገኙት የኖቤል ሽልማት ማግኘት ተከትሎ የሀገሪቱ ህዝቦች ደስታና ድጋፍ በልዩ አድናቆት ይመለከታል። ትናንት
እንደ ፓርቲ አሸናፊ ሆነን እዚህ ደረጃ የደረስነው የኦሮሞ ሕዝብ ይዘንና የኢትዮጵያን ሕዝብ ጋር ሆነን ነው ያለነው። የፓርቲው መግለጫ አሁንም ከኦሮሞ ሕዝብ ጋር ከኢትዮጵያ ሕዝቦች ጋር በመሆን አሸናፊ ሆነን እንደምንሻገር ጥርጣሬ የለንም ብሏል። ፓርቲው በተለያዩ የአመራር እርከኖች ላይ ያሉ አመራሮች በአመለካከትና በተግባር በአንድነት እንዲሰሩ ለማድረግ እንደምንሰራ ገልጿል። እስካሁን ምላሽ ያገኙ የኦሮሞ ሕዝብ ጥያቄን መነሻ በማድረግ እስካሁን ምላሽ ላላገኙ የሕዝብ ጥያቄ ከፍተኛ ትኩረት ከመስጠት በአጭር ጊዜ ውስጥ ምላሽ ለመስጠት የሚያስችል አቅጣጫ እንደተቀመጠ ፓርቲው ገልጿል። በርካታ ብሔር ብሔረሰቦች፣ ቋንቋዎች፣ ባህሎች ባሉበት አገር ውስጥ የፌዴራሊዝም ስርዓት አማራጭ የሌለው ስርዓት ስለሆነ የኦሮሞ ዴሞክራቲክ ፓርቲ ብዝሃነት ማዕከል ያደረገ እውነተኛ ፌዴራሊዝም እንደ ገንቢና የኢትዮጵያ ሕዝቦች እኩልነትን ነፃ እንዲከበር የማያዋልድ አቋም እንዳለው ፓርቲው ገልጿል። በተለያዩ ችግሮች የተከበበው የኢህአዴግ አደረጃጀት የኦሮሞ ሕዝብና የኢትዮጵያ ሕዝቦች ጥያቄ ለመመለስ የማይመች መሆኑ የፓርቲው ማዕከላዊ ኮሚቴ ውይይት ካደረገበት በኋላ በስምምነት ላይ ደርሷል። የኢህአዴግ አደረጃጀት በመዘመን በዘመናዊ አሰራር የሚመራ ፓርቲ ለመመስረት የአብዮታዊ ዲሞክራሲያዊ ሀሳብና በመደመር ሀሳብ ለመተካት ውይይት ሲደረግበት መቆየቱን ያስታወሰው ፓርቲው የመደመር ሀሳብ ከዚህ ቀደም የነበሩት ስኬቶች ይበልጥ በማጠናከርና የሚታዩ ችግሮችን መፍታት የአዲስ ትውልድ መብትና ጥቅም ያስከብራል ብሎ ፓርቲው እንደሚያምን ገልጿል። ህዝቡ ፓርቲው ያስቀመጣቸውን አቅጣጫዎች ህዝቡ ያገኘውን መብቶች አጠናክሮ ለማስቀጠል የሚያስችሉ በመሆናቸው ማህበረሰቡ ለተፈጻሚነት ትብብር እንዲያደርግ ፓርቲው ጥሪ አቅርቧል። የአማራ ክልል ደህንነትና የጸጥታ ካውንስል የጋራ መግለጫና ውሳኔዎች በማዕከላዊና በምዕራብ ጎንደር ዞኖች በጎንደር ከተማ እንዲሁም በቅማንት ብሔረሰብ አስተዳደር ማንነት ሽፋን በማድረግ ባለፉት 5 ዓመታት የዘለቀው የጸጥታ መደፈር ለሰው ሕይወትና ለንብረት ጥፋት ምክንያት ሆኖ መቀጠሉ የሚታወስ ነው። የክልሉ መንግስት ሕግና ስርዓትን በተከተለ አኳኋን ለተነሱ የማንነት ጥያቄዎች የቅማንት ብሔረሰብን ጨምሮ ምላሽ መስጠቱ የሚታወስ ነው። ለተነሱ የማንነት ጥያቄዎችና መልሶች ቅሬታ ያቀረበ ኃይል ቡድንና ማህበረሰብ ሕግና ስርዓትን በተከተለ መንገድ ሀሳባቸውን፣ ጥያቄያቸውንና ቅሬታቸውን አቅርበው መስተናገድ እየተቻለና ለዚህ በርካታ እድሎች ብሎም ጊዜያት ተሰጥተው እያለ በኃይል ፍላጎት ለማሳካት መሞከር ጸረ ሕገ መንግስትና የለየለት ጸረ ሰላም ተግባር መሆኑን በግልጽ ሊታወቅ ይገባል። የቅማንት የራስ አስተዳደር ኮሚቴ የተከተለው አቅጣጫም ከላይ የተገለጸ ተግባራትን በመፈጸም ፍላጎትን በኃይል በብሔረሰብና በክልሉ መንግስት ላይ የመጫን ይህ ሕገ መንግስታዊ እንቅስቃሴ ነው። ይህንን ለመቀልበስ የሚወሰድ አጸፋዊ እርምጃም በአንጻሩ ከፍተኛ ጉዳት እያደረሰ ይገኛል። ከመስከረም 15 2012 ዓ.ም ጀምሮ የተከሰተው ግጭትና እያደረሰ ያለው ከፍተኛ ጉዳትም በዚህ መግለጫ ነው ለአካባቢው ጸጥታ ለመደፍረስ ምክንያት ሆኗል። ለሌሎች የጥፋት ኃይሎችን ምቹ ሁኔታ እንዲፈጠር እያደረገ ነው። ለዚህም የተለያዩ ኢመደበኛ አደረጃጀትን ይዘው የሚንቀሳቀሱ በጸረ ሰላም ተግባር ላይ የተሰማሩ ቡድኖችና ግለሰቦች ትልቅ መሳሪያ አድርገው እየተጠቀሙበት ይገኛሉ። በዚህም በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል። ይህንን እንደተጠበቀ ሆኖ በክልልና በፌዴራል መንግስት በትዕግስትና በአርቆ አስተዋይነት ችግሩን በሰላማዊ አግባብ ለመፍታት በርካታ ጥረቶች ቢደረጉም ወደ ውጤት ሊቀየር አልቻለም። ይባስ ብሎም አካባቢውን ወደ ተሟላ ትርምስ የሚያስገባና ለክልሉ ብሎም ለመላው ሀገሪቱ የጸጥታ ስጋት ወደ መሆን ተሸጋግሯል። የሰው ሕይወትና ንብረት በየቀኑ ይጠፋል። ማህበራዊና ኢኮኖሚያዊ እንቅስቃሴዎች በከፍተኛ ደረጃ ተዳክመዋል። ከጎንደር መተማ ያሉ አካባቢ የንግድ መስመር ከመሆኑም ጋር ተያይዞም በገቢና ወጪ ንግድ ላይም ከፍተኛ አሉታዊ ተጽዕኖ አሳድሯል። መሆኑም የክልሉ መንግስት ለፌዴራል መንግስት ጉዳዩን ጣልቃ ገብቶ እንዲያስተካክል በጠየቀው መሰረት የፌዴራል ጸጥታ ኃይል መከላከያን ጨምሮ ማንኛውም ህጋዊ እርምጃ ወስዶ ቀጠናውን በአጭር ጊዜ ውስጥ ወደ ተሟላ ሰላምና መረጋጋት እንዲያሸጋግር መመሪያ ተላልፏል። የተላለፈው መመሪያ በመከተል የክልሉ የጸጥታ ደህንነት ካውንስል በማዕከላዊ፣ በምዕራብ ጎንደር፣ በቅማንት ብሔረሰብ አስተዳደርና በጎንደር ከተማ ቀጥለው የቀረቡ ክልከላዎችን፣ ውሳኔዎችን ተግባራዊ እንዲደረጉ መመሪያ ተሰጥቷል። አንደኛ፣ ማንኛውም የኃይል እንቅስቃሴን የኃይል እርምጃ በመውሰድ የሰው ሕይወትና ንብረት ከአደጋ ማዳን በድርጊት ላይ የተሳተፉና በኃይል መቆጣጠር ለህግ ማቅረብ ተመጣጣኝ የኃይል እርምጃ በመውሰድ የኃይል ተግባርን ፈጽሞ እንዳይቀጥል በማድረግ። ሁለተኛ፣
አሁንም የሰላም አማራጮችን ለማስፋትና በአካባቢው ሰላምና መረጋጋት ለመፍጠር ሲባል በተለያዩ ምክንያቶች ወደ ግጭት የገቡ ቡድኖችንና ግለሰቦችን በአስቸኳይ ወደ ጠረጴዛ ዙሪያ በመመለስ ያሏቸውን ልዩነቶች እንዲፈቱ ጥሪ ተላልፏል። ከዚህ ውጭ ምንም አይነት የኃይል እርምጃ ተቀባይነት አይኖረውም። ሶስተኛ፣ ማንኛውም ግለሰብ ወይም ቡድን በቀጠናው ላይ ለሚደረገው የጸጥታ ኃይል ስምሪት የመተባበር፣ ወንጀለኛን አሳልፎ የመስጠትና የአካባቢውን ሰላም ለማረጋገጥ የሚደረገውን ሁለንተናዊ እንቅስቃሴ ድጋፍ የማድረግ ግዴታ አለበት። ይህንን የሚያደናቅፍ ማንኛውም ተግባር ሕጋዊ እርምጃ የሚያስተካክል ይሆናል። አራተኛ፣ በግልጽ በታወቁ የጸጥታ ኃይሎች ከተያዙት ትጥቅና መሳሪያ ውጭ በተጠቀሱት የክልል ዞኖች ላልተወሰነ ጊዜ ትጥቅ ይዞ መንቀሳቀስ የተከለከለና የሚወረስ ይሆናል። አምስተኛ፣ የቅማንት ብሔረሰብ አስተዳደር ከዚህ ቀደም በተወሰነው ሕጋዊ ውሳኔ መሰረት በአፋጣኝ በሕዝብ ይሁንታ የሚደራጅ የራስ አስተዳደር በማቋቋም ሁሉም አገልግሎት እንደሚጀምር ማድረግ። ይህንን የሚያደናቅፍ የኃይል እርምጃ ፍጹም ተቀባይነት አይኖረውም። ስድስተኛ፣ በተለያዩ ምክንያትና ሰበብ ተደናግረውም ይሁን በንቃት በኃይል ፍላጎት ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረውን ኃይል ቡድንና ግለሰብ እስከ ጥቅምት 20 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ ሁኔታ እንዲመለስ የክልሉ መንግስት በድጋሚ ይቅርታ አድርጎለታል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በሕግ አግባብ የሚታይ በመሆኑ እንደተጠበቀ ይሆናል። ሰባተኛ፣ በየዞኑ በየወረዳው ቀበሌ ውስጥ አቅራቢያ አካባቢ ለሚፈጠሩ ወንጀሎች፣ ጸረ ሰላም ድርጊቶችና እንቅስቃሴዎች በየደረጃው ያለው አመራር ነዋሪና ዜጋ የመቆጣጠር የማሳወቅ እርምጃ እንደሚወስድ የማድረግ ኃላፊነት አለበት። ይህ ካልሆነ ግን ተጠያቂነትን ከማስከተልም በተጨማሪ በአካባቢው የሚገኘውን ትጥቅ ሙሉ በሙሉ ተራፎ ለመንግስት ገቢ ይሆናል። ስምንተኛ፣ በኢመደበኛ አደረጃጀትና ባልተሰጠ ኃላፊነት ሕግን ለማስከበር በሚል ሰበብ የሚደረግ ማንኛውም እንቅስቃሴ የተከለከለ ነው፣ ተጠያቂነትም ያስከትላል። ዘጠነኛ፣ ከጎንደር መተማ፣ ከጎንደር ሁመራ፣ ከጎንደር ባህር ዳር፣ ከጎንደር ደባርቅ የሚወስዱ መንገዶች እንዲሁም በጎንደር ከተማና ዙሪያው ብሎም ሁሉም መግቢያና ዋና ዋና መንገዶች በማንኛውም ጊዜ ነፃ ይሆናሉ። የህዝብ እንቅስቃሴም ከመቼውም ጊዜ የበለጠ ነፃ ይሆናል። ይህንን ለማደናቀፍ የሚደረግ እንቅስቃሴ ላይ ሕጋዊ እርምጃ የሚወስድ ይሆናል። አስረኛ፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ክልል የጸጥታ ኃይል፣ በየደረጃው ያሉ የክልሉ መስተዳደር፣ የብሔራዊ መረጃ ደህንነት በቅንጅትና በጥምረት በመሰማራት በአካባቢው ላይ የተሟላ ሰላምና መረጋጋትን እንዲፈጠር ይደረጋል። 11ኛ፣ በመጨረሻም ሁሉም የሰላም ኃይሎች ማለትም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ብሔርና ማንነት ሳይለይ በአካባቢው የተሟላ ሰላም እንዲረጋገጥ ለጸጥታ ኃይሉ የተሟላ ድጋፍ ታደርጉ ዘንድ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልል የደህንነትና ጸጥታ ካውንስል ጥቅምት 5 2012 ዓ.ም። የዛሬው መረጃ ይህንን ይመስል ነበረ። በሌላ ጊዜ ደግሞ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ኮሜንት በመስጠት እንዲሁም ላይክ አድርጉ። እናመሰግናለን። የዛሬን ጨርሻለሁ። ቻው